ጤና ይስጥልኝ እንደምላችኋል ተመልካቾቻችን ከኢትዮጵያ ቴሌቪዥን 7 ሰዓት ሆኖ ኢቲቪ 4 ማዘን ተጀምሯል። ከዚህ ከዋናው ስቱዲዮ መጠለያ ደረጃ ዜናዎችን መራለሁ። ከሐረር ስቱዲዮ ደግሞ ጌታቸው ይግዛው ወደ በኋላ ላይ ከእናንተ ጋር ይገናኛል። አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎችን የአማራ ክልል በህግ ማስከበሩና በህልውና ዘመቻው የላቀ ተሳትፎ ላደረጉ አካላት እውቅናና ምስጋና ሰጠ። ባለፉት 9 ወራት በኢትዮጵያ መጣኔ ሀብት ውስጥ ያለው የኢኮኖሚ እንቅስቃሴ ጭማሪ የታየበት መሆኑን የፕላንና ልማት ሚኒስቴር አስታወቀ። ዩክሬንና ሩሲያ የገቡበት ጦርነት የጥራጥሬ ምርት በቋሚነት ከሀገሪቱ በሚያስገቡ አህጉራት ላይ መጣኔ ሀብታዊ ስጋት ማስከተሉን የዘርፉ ባለሙያዎች ገለጹ። አብራችሁን ቆዩ። የአማራ ክልል በህግ ማስከበሩና በህልና ዘመቻው የላቀ ተሳትፎ ላደረጉ አካላት እውቅናና ምስጋና ሰጠ። የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ በዘመቻው በድል እንዲጠናቀቅ ያደረጉ አካላትን አመስግነዋል። ወለልኝ ታምር። የአማራ ክልል መንግስት በህግ ማስከበርና በህልና ዘመቻ የላቀ አስተዋጽኦ ላበረከቱ አካላት እውቅናና ምስጋና ሰጥቷል። በህግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ቃል በተደረገው የእውቅና መርሃ ግብር የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ የህልውና ዘመቻው ኢትዮጵያን ያጸና ድል መሆኑን ገልጸዋል። መላ ኢትዮጵያውያን በጀግንነት ተፋልመው ደማቸውን አፍሰዋል። አጥንታቸውን ከስክሰዋል። ባንድ ጉድጓድ ተቀብረዋል። አገር ማጽናት ማለት በደም ባጥንት የሚመሰከርለት መስዋዕትነት ይሄ ነው። በመሆኑም ድሉ የመላ ኢትዮጵያውያን ድል ነው። የጀግኖች አባቶቻችን ታሪክ ቀጣይነት ያረጋገጠ ኢትዮጵያን ለማጽናት የተከፈለ መስዋዕትነት ስለሆነ መላ የጸጥታ ኃይላችን ከፍ ያለ ክብርና ምስጋና አቀርባለሁ። ደሙን በማፍሰስና አጥንትን በመከስከስ አገሪቱን ያነጻት የመከላከያ ሰራዊት መሆኑን የገለጹት ዶክተር ይልቃል ለህዝብና ለሀገር ወደር የሌለው መስዋዕትነት በመክፈሉም ከፍ ያለ ምስጋና አቅርበዋል። የህልውና አደጋ በገጠመን ጊዜ በሴራና በክህደት ከፍተኛ የመበተን አደጋ ደርሶበትና ከዚህ ችግር በፍጥነት ራሱን አደራጅቶ በመውጣት ራሱን ሰውቶ ህዝብ ነጻ እንዲሆን ክብሩ እንዲጠበቅ ሀገር እንድትቀጥል ላደረገው ወደር የሌለው ተጋድሎ መከላከያ ሰራዊቱን በጠቅላላ እና አመራሩን ከፍ ያለ ምስጋና አቀርባለሁ። ርዕሰ መስተዳደሩ ለዘመቻው በድል መሳካት በልዩ ኃይል በሚሊሻ በፋኖች ምር ተደራጅተው ከተሳተፉ አባላት በተጨማሪም የህዝብ ተወካዮችና ፌዴሬሽን ምክር ቤቶች፣ የክልል መንግስታት፣ የፌዴራል ተቋማት፣ የሃይማኖት አባቶች፣ ተፎካካሪ ፓርቲዎች፣ የሲቪክ ተቋማት፣ ባለሀብቶች፣ አርሶ አደሮች፣ የመንግስት ሰራተኞች፣ የጤና ባለሙያዎች፣ ምሁራን፣ ዲያስፖራና አርቲስቶችም በምስጋናው የተካተቱ ናቸው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንንን ጨምሮ የክልል ርዕሰ መስተዳደሮችና የመንግስት ተቋማት አመራሮች እንዲሁም የጸጥታ አመራሮችና ሌሎችም ጥሪ የተደረገላቸው አባላት በተገኙበት በህልውና ዘመቻው የላቀ ተሳትፎ ለነበራቸው የእውቅናና የምስክር ወረቀት ተሰጥቷል። ባለፉት 9 ወራት በኢትዮጵያ መጣኔ ሀብት ውስጥ ያለው የኢኮኖሚ እንቅስቃሴ ጭማሪ የታየበት መሆኑን የፕላንና ልማት ሚኒስቴር አስታውቋል። በማክሮ ኢኮኖሚ ብሔራዊ ምክር ቤት የ9 ወራት ግምገማ ዙሪያ የፕላንና ልማት ሚኒስትሯ ፍጹም አሰፋ ከኢትዮጵያ ቴሌቪዥን ጋር ቆይታን አድርገዋል። ጥራት ያለው ኢኮኖሚ የሚመዘነው ለዜጎች በሚፈጥረው የስራ እድልና በዜጎች ህይወት ላይ በሚፈጥረው ለውጥ በመሆኑ እዚህ ላይ በርካታ ስራዎች ይቀራሉ ሲሉ ሚኒስትሯ ገልጸዋል። ከሚኒስትሯ ጋር ቆይታ ያደረገው ምስክር ስናፍቅ ነው። ዶክተር ፍጹም አሰፋ የፕላንና ልማት ሚኒስትር ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ ነው ማመሰግን። ህዝቡ በኑሮ ውድነት በዋጋ ግሽበት በጣም እየተፈተነ ያለው የኢኮኖሚ ባለሙያዎችም አሁን መንግስት ከያዘው አቋም በተቃራኒ የሚቆሙበትን አጋጣሚ እንመለከታለን እና ይሄ እንዴት ሊሆን ቻለ ከሚለው እንነሳ። ኢኮኖሚ እድገት ከማስመዝገብ አኳያ ጥሩ የተመዘገበ የኢኮኖሚ እድገት አለን፣ ምንም ጥርጥር የለውም። ይሄ ቁጥሮቹ የሚያሳዩት ነው። አንደኛው በፈለግነው መጠን ኢንቨስትመንትን በማስፋፋት ለዜጎች በቂ ስራ እድል መፍጠር አልቻልንም። የኢኮኖሚ እድገት በዜጎች ህይወት ውስጥ አንዱ የሚታየው የእድገቱ ተሳታፊና ተጠቃሚ የሚሆኑት በስራ እድል በመፍጠር በመሆኑ ማለት ነው። እንግዲህ የኢኮኖሚ እድገት የራሱን በኑሮ ውድነት ላይ የራሱ ተጽዕኖ አለው። እድገቱ ሲመጣ ግን ያ እድገት ሲመጣ የዜጎችን ገቢ እኩል ማሳደግ ሲችል እድገቱ ጋር ተያይዞ የሚመጣውን የኑሮ ውድነት መቋቋም ይችላል ዜጋው ማለት ነው።
النزي نجاروش قدرت وتشالو. على طور نت نبرة يدركوني تاوش نبرو النزي نزي هوني تاوش بالو بتنا بعلى ما كف تزنو بالو بتوني تاوش إهن اللي ماس مسك بس تشالو ما نسراوش تسرتو على ما لتشالو. لا عجروست أدقت درشة على تشوزر فوت جبرنان إندسترينا عجل جلوتن بنملك كتري بعامته مجرشة بتدرجوا تنبيع مسارات سدس نتب سدس بمتو أدقت اللي هوني كل على تبلوية تنبيو بنزي بسوستو زرفوج يعلن أفس عزم بدم بعملك عشوي تتنتنو بمتاعتونو جبرنان بنملك زندرو بمهر تغنيو ترو يمي بال كأمنو تمتعطاني هنا يا مهر مرت تغنيتون ببقى مسنو يتمرتوا يسندي مرتب أهم بولا التنيازور بعد تقالي بكل الوج وده هولا تمتو سمنت شي هكتار مريت تشفنوال كزيم وده سمنت بسوست ميلين كنتال يتبقى ليلانيو يقل قلو تزرفون بن ملكت شي هوتيل نا ريستورانت ترانسپورت نا لوجيستيكي من لاتشو بعد تقالي بقل قلو تزرفوست يقلو كأمناو بتقام بتشالة لزي يدقت يميتبقون مين عنده ميتشاوتنو يا بقى مسنو سنديل ما دهو بتككل من قست لو تنايتو تالوي يا متون بقى بيوستي اللون درشا مملكة تشلو اللوي يتوس سنة جيزي ليو سدي تشلال جن يا عالمي سندي واقع يتوبيا وست عون سندي كهولتشي سمنتمتو بكنتال اسكا سوستشي هولمتو سوستشي سوستمتو أكبابي بي يسامنتو ودلاينا ودتاتشلال ندي أكبابي وشتال باما كاي يا عالم غبيا اكزاكتلي كزيغا يمينا ببنو اهون اندوم يا عالم يسندي غبيا جمروح سلازي اهون يالو يا اغاراتشن يسندي غبيا كعالم غبيا غا يتنابب منال باتم يتشالنو بلن لنوست يمنشلونو تلقو چگر اهونم يا مرتا قربوتو كفلاغوتو متن غنا على درسنم بالنزي كله شجروتش استونو ديت نو تينا ما يكونو مين لما جنبات منغستي يسرع له انغدي تينا ما عينته نيت على ادلنم هي با عالو ياغلالص اب نورمال يير من له نو ككوفيد 19 مكسات جمرو يالو تاماتات باتقالاي عالم اقفاويم اغرايم هنيتاوچ بزو تغداروتوچ يالو بت نو گن ጤናማት አንካራና ለአደጋዎች ለማንኛውም ተግዳሮት የማይበገር ኢኮኖሚ መገንባት ምንም አማራጭ የሌለው ጉዳይ ነው ስላደረግነው ቆይታ ከልብ ነው አመሰግናለሁ የለሱ ዜናችን ለዛሬ በሚጣጥም መንገድ አሳባችሁን እንጽፍ ወደ 15000 ሰው ነው የተፈናቀለው ባህላዊ የግጭት አፈታት ስርዓቶቻችን የኑሮ ውድነት የዛሬ ቀረጻችን በእንኛነት አማራ ክልል በህግ ማስከበርና በህልውና ዘመቻው የላቀት ሳትፎ ላደረጉ አካላት የውቅናና ምስጋና መስጠቱን ቀደም ሲል ነግረናችሁ ነበር። በዚህ የውቅና አሰጣጥ ፕሮግራም ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተው ነበር። ተጨማሪ መረጃዎችን ሊያደርሰን ደግሞ ከባህር ዳር ባልደረባችን የሄነው ዋጋቸው በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ እንደምንልሃል የሄነው። እስቲ የነበረው ስነ ስርዓት ምን ይመስላል መረጃዎችን አድርሰን። የሶማሊ ክልል ተሰብስበው
አመሰግናለሁ መቅደላዊት እንደምን ዋልሽ እንግዲህ በዚህ በባህር ዳር ከተማ በአማራ ክልል ምክር ቤት በትላንትናው ዕለት የተጀመረው ለህልውና ዘመቻው እንዲሁም ደግሞ ለህግ ማስከበር ዘመቻው የላቀ አስተዋጽኦ ላደረጉ አካላት የሚሰጠው የውቅናና ሽልማት እንዲሁም የምስጋና መርሃ ግብር ዛሬም ቀጥሏል። እንግዲህ በትላንትናው ዕለት እንደምናስታውሰው ሁላችንም በተለይም ደግሞ በጸጥታ መዋቅር ውስጥ የተለየ ጀብድ የተለየ አስተዋጽኦ ላደረጉ የፖሊስ አመራሮች የጦር መኮንኖች የተለያዩ ደረጃዎች ያሏቸው ሽልማትና ዕውቅናዎች ተሰጥቷቸዋል። በዛሬው ዕለትም እንግዲህ የዛ ቅጣይ የሆነው መድረክ ከጧት ጀምሮ እየተከናወነ ነው የሚገኘው። በዛሬው ዕለት በሚካሄደው መርሃ ግብር ደግሞ የክልል ርዕሰ መስተዳድሮች እንዲሁም ጠቅላይ ሚኒስትሩም አሁን ላይ ወደ መድረኩ ተቀላቅለዋል። በዛ መሰረት በህግ ማስከበር ዘመቻው እንዲሁም ደግሞ በህልውና ዘመቻው ከፍተኛ መስዋዕትነትን በመክፈል ኢትዮጵያ ለታደጉ ጀግኖች ለሰማዕታት ቤተሰቦች ዕውቅናና ሽልማት እየተበረከተ ነው የሚገኘው። እንግዲህ ቀደም ሲል እንዳነሳሁት በትላንትናው ዕለት በተደረገው መርሃ ግብር በፖሊስ መዋቅር ውስጥ አመራሮች የተለያዩ እድገቶች የማዕረግ እድገቶች ተሰጥቷቸዋል። የተለያዩ ደረጃዎች ያሏቸው ሜዳዮችም አሸናፊ ለሆኑ ሽልማት ለሚገባቸው የጦር አመራሮች እና የፖሊስ መኮንኖች ሽልማት ተበርክቶላቸዋል። ዛሬ ከጧት ጀምሮ ደግሞ እንዲሁ በዚሁ ዘመቻ አሸባሪውን የህዋት ወራሪ ኃይል በመመከት ረገድ ከፍተኛ አስተዋጽኦ ላደረጉና ኢትዮጵያ ማንነቷ ተከብሮ አንድነቷ ህልውናዋ ተጠብቆ እንዲቀጥል ላደረጉ በተለያየ ደረጃ ለሚገኙ የጸጥታ አካላት ዕውቅናና ሽልማት ተሰጥቷል። በዚህ በጧቱ መድረክ እንግዲህ የመክፈቻ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ናቸው። እሳቸው በዋናነት ኢትዮጵያ በካሃዲው የህዋት ኃይል የተጀመረባትን ውጊያና ጦርነት በመመከት ረገድ የመከላከያ ሰራዊት ከፍተኛውን ድርሻ እንደተወጣ ተናግረዋል። ስለዚህ አሁን ላይ ለዚህ የምስጋና መድረክ እንድንበቃ ያደረጉን አሸባሪው የህዋት ቡድን የፈጸመበትን ክህደት እንደገና በአጭር ጊዜ ውስጥ በመመለስ እና የተከፈተበትን ጥቃት በመመከት ኢትዮጵያ ህልውኗ ተጠብቆ እንዲቆይ በማድረግ በኩል የከፈለው መስዋዕትነት ያደረገው አስተዋጽኦ የማይናቅና ከፍተኛ መሆኑን ያነሱት መከላከያ ሰራዊቱ፣ ከዛ በመቀጠል ደግሞ የአማራ ልዩ ኃይል እንዲሁ በአሸባሪ ቡድኑ የተቃጣውን ጥቃት በመመከት ረገድ ከፍተኛ ሚና እንደተጫወተ አንስተዋል። በየደረጃው ደግሞ የሚሊሻ መዋቅሩ፣ የጸጥታ ኃይል እንዲሁም ፋኖ ከፍተኛ መስዋዕትነት በመክፈል አሁን ላይ ኢትዮጵያ አንድነቷ ተጠብቆ እንድትቀጥል ማድረጋቸውን ነው ያነሱት። በመሆኑም እነዚህ አካላት እነዚህ ኢትዮጵያን የታደጉ ኢትዮጵያን አንድነቷና ማንነቷ ክብሯ ተጠብቆ እንድትቀጥል ላደረጉ የጸጥታ ኃይሎች የአማራ ክልል መንግስት ኢትዮጵያም ጭምር ታመሰግናቸዋለች የሚል መልእክት ነው ያስተላለፉት። በዋናነት እንግዲህ የጸጥታ ኃይሉ ብቻ ሳይሆን ህዝቡም ጭምር በተለያየ መልኩ ድጋፉን ሲያደርግ እንደነበር ሁላችንም የምናስታውሰው ነው። ስንቅ ያዘጋጁ እናቶች እንዲሁም ደግሞ ስንቅ ወደ ግንባር ድረስ በማድረስ ተሳትፎ ያደረጉ ባለሀብቶች፣ ድጋፍ ያደረጉ ባለሀብቶች፣ የዲያስፖራ አባላት፣ እነዚህ ሁሉ ናቸው እንግዲህ ሽልማት የተበረከተላቸው። አሁን ላይም እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በህልውና ዘመቻው እንዲሁም ደግሞ በህግ ማስከበር ዘመቻው ወቅት ከፍተኛ አስተዋጽኦ ላደረጉ የፌዴራል ተቋማት እንዲሁም የክልል ርዕሳነ መስተዳድሮች እውቅናና ሽልማት እየተሰጠ ነው የሚገኘው። የሰላምና ደህንነት ሚኒስትር፣ የስራና ክህሎት ሚኒስትር እንዲሁም ሌሎች ተቋማት በተመሳሳይ መልኩ ሽልማት እየተሰጣቸው ነው የሚገኘው ከጠቅላይ ሚኒስትር ዶክተር አብይ አህመድ እጅ ማለት ነው። ቀደም ሲል እንዳነሳሁት እንግዲህ ይሄ የህልውናና የህግ ማስከበር ዘመቻ በስኬት እንዲጠናቀቅና ኢትዮጵያ አንድነቷና ክብሯ ተጠብቆ እንድትዘልቅ ከማድረግ አኳያ የጸጥታ ኃይሎች ብቻ አይደሉም፣ የተለያዩ የህብረተሰብ ክፍሎች በልዩ ልዩ መልኩ አስተዋጽኦ ሲያደርጉ እንደቆዩ ነው የሚነሳው። በመሆኑም እነዚህ የፌዴራል ተቋማት ደግሞ በህልውና ዘመቻውና በህግ ማስከበር ዘመቻው ወቅት ዘመቻውን ከማስተባበር ባለፈ ደግሞ በአሸባሪ ቡድኑ ጦርነት ምክንያት ከተለያዩ የአማራና የአፋር አካባቢዎች የተፈናቀሉ ዜጎች ወደ መደበኛ ህይወታቸው እንዲመለሱ የተለያዩ ድጋፎችን በማድረግ ጭምር ከፍተኛ አስተዋጽኦ ማድረጋቸውን የተነሳው። በአጠቃላይ እንግዲህ በዚህ መድረክ ላይ ከዚህ በፊት በነበሩ የህግ ማስከበርና የህልውና ዘመቻ ወቅት በተለያየ መልኩ አስተዋጽኦ ላደረጉ የጸጥታ አካላት እንዲሁም አጠቃላይ የህብረተሰብ ክፍሎች ጭምር ነው እውቅና እየተሰጠ የሚገኘው። ለጊዜ ያሉኝ መረጃዎች እነዚሁ ናቸው። መቅደላዊት፣ ስለ መረጃዎች አመሰግናለሁ። ይሄ ነው
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ ሀገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሉትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 2014 ዓ.ም ድረስ ከውጭ የተላከሉትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ? እንደ ተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ዜናዎቻችን አሁንም እንደቀጠሉ ነው። አሸባሪው የህወሓት ቡድን በአፋር ክልል ኪልበቲ ራሱ ዞን ኮነባ ወረዳ ዘረፋና ውድመት መፈጸሙ ተገለጸ። ቡድኑ በከባድ መሳሪያ በርካታ ንብረቶችን በወረዳው አውድሟል። ሙሉ ግርማይ ተጨማሪ አለው። መሐመድ ኢብራሂም የኪልበቲ ራሱ ዞን የኮነባ ወረዳ ነዋሪ ሲሆን ከነቤተሰቦቹ ንብ ይተዳደር ነበር። አሸባሪዎች ወረዳውን መወረሩን ተከትሎ እነ መሐመድን ጨምሮ የሌሎች ሰዎችን የንብ ቀፎ በማቃጠል ከጥቅም ውጭ አድርጎባቸዋል። እኛ መንግስት እስራኤልን ቤተሰብ 40 ሚናሚን ሰው ነው። በዚህ ባል ንብረቱ የወንድ የእህት ሁሉ የምታየው ቤት ማለት ነው። የሚተዳደረው በዚህ ንብረት ነው። እኛ በባህላዊ ማለት ነው በንሂብ ይሄ የተቃጠለ ነው። ይሄ ሁሉ የሚታዩ አሸባሪዎች በኮነባ ወረዳ ከግለሰብ ንብረት አንስቶ በርካታ የአገልግሎት ተቋማትን ንብረት የመዝረፍና የማውደም ተግባርን ፈጽመዋል። ቡድኑ በከባድ መሳሪያዎች በርካታ ቤቶች ላይም ውድመት አድርሷል። ያለውን ህብረተሰብ ለማፈናቀል ሆን ተብሎ ከአጽቢ ተራራ እዚህ ከላይ የሚታየው ተራራ ጀምሮ በጀርናል መድፍና በታንክ በአየር መቃወሚያ ብዙ በሌላ ህዝቡ እንዲፈናቀል አድርገውታል። ያንን ንብረትም ዘርፎ ስለሄዱበት የውሃ ተቋማት፣ የጤና ተቋማት መሰረታዊ የሆኑ ህዝቡ ተመልሶ ኑሮውን እንደገና ሊመሰረትበት የሚችል ኢንፍራስትራክቸርስ አውድመዋል። አሸባሪ ህወሓት ቡድን ወሮ በቆየበት በኪልበቲ ራሱ ዞን ኮነባ ወረዳ ውስጥ ጥፋትና ውድመትን ካስከተለባቸው ተቋማት መካከል በጀርመን ተራድኦ ድርጅት የተገነባው ታርጌት የሴቶችና ህጻናት ሆስፒታል አንዱ ነው። አሁን በመንገኝበት በዚህ በቀዶ ጥገና ክፍልም የተለያዩ የህክምና ማሽኖችን በመዝረፍና እንዲሁም ደግሞ የተቀረውቱን በማውደም አገልግሎት እንዳይሰጥ በማድረግ የጥፋት ተግባሩን አሳይቷል። ይህ ሆስፒታል ለሶስት ወረዳ ከ250,000 ህዝብ በላይ የሚያገለግል ተቋም ነበር። ህብረተሰቡ ሰርቪስ ያገኝበት የነበረው ብዙ ተቋማት፣ የመንግስት ተቋማት፣ የትምህርት ቤቶች፣ የውሃ የነበረው ሁሉ ነው ያወደሙት። ከዛው ህብሪው ያፈራቸው ንብረቶቹን እንዳለ ነው የወሰዱትና እንደገና በዛ ቦታ ላይ በከጥቅም ውጭ እንዲወጣ ያደረጉት። አሸባሪው ህወሓት ቡድን በኮነባ ወረዳ ህዝቡ ሲገለገልበት የነበረ እንደ ትምህርትና የጤና ተቋማትን የዘረፈ ሲሆን መዝረፍ ያልቻለውንም አገልግሎት እንዳይሰጡ አውድመዋል። የዘረፉትን ዘርፎ የቀረቡን ደግሞ አቃጥሎ ሂደዋል። የመንግስት ተቋማትም ሃይ ስኩልም ትምህርት ቤቶችም እንዲሁም ይሄ አሁን ፊት ለፊት የሚታየው የወረዳ መስተዳደር ኦፊሶች ናቸው አቃጥለውት ሲደዋል። አሸባሪ ህወሓት ቡድን ታርጌት የሴቶችና ህጻናት ሆስፒታልን ከማውደምና ከመዝረፍ ባለፈ በወቅቱ በህክምና ላይ የነበሩ ሴቶችና ህጻናትን መጨፍጨፉን ይነገራል። በወረዳው 105 የሚሆኑ ከሽብር ቡድኑ መሸሽ ያልቻሉ ሴቶች ህጻናትና አረጋውያን በጅምላ መጨፍጨፋቸውም ይገለጻል። የንጹሐን ዜጎችም ጅምላ መቃብሮች በወረዳው ይገኛሉ። ተመልካቾቻችን ኢቲቪ 4 ማዘን አሁንም ይቀጥላል። ወደ ሀረር ስቱዲዮ ደግሞ እንወስዳችሁና ከጌታቸው ይግዛው ጋር ተጨማሪ ዜናዎችን እያገኛችሁ ቆይታ ታደርጋላችሁ። ከኔ ጋር ስንመለስ ደግሞ በሌሎች ጉዳዮች ጠብቃችኋለሁ። ጥሩ ጊዜ ይሆንላችሁ። ኢትዮጵያ በመጪው ክረምት 6.7 ቢሊዮን ችግኞች ለመትከል ዝግጅቷን አጠናቃለች። የአረንጓዴ አሻራ የተመለከቱ ዘገባዎች የኢቲቪ ዜና የግንቦት ወር ዋና አጀንዳ ነው።
بمنگنیبت یسمین گوندر زون کتن انجام رو آمیز زونو چنا برکات تاکت ماستر آدر روچ باش باری هوات گودات در سو باچوال هک آمات نازی گوچن بمنل سو گم باتن نب بمن سو ما کو آم سراو من یت سرانو سنلند ایک آلن یا ای تی وی یا گم بوتور یا زینا یا تکنات اچ ناچو راهن فریونی ይህ የምትመለከቱት ወንዝ በኢትዮጵያ ከሚገኙ ድንበር ተሻጋሪ ወንዞች አንዱ የሆነው የባሮ ወንዝ ነው። ይህ ወንዝ ያለ የባሮ ዳር ነዋሪዎች የከተማው ነዋሪዎች ውሃ ተጠምተዋል። EBC ይህንን ጉዳይ ለምን ሲል ጠይቆ ዘገባ አዘጋጅቷል። ዓለም አቀፍ ስጋት ሆኖ በተለያየ ጊዜ ታዩ የአክራሪነትና ጽንፈኝነት ሳቢዎች ኢትዮጵያን በየጊዜያቱ ሲፈትኗት ተስተውሏል። ከቅርብ ጊዜ ወዲህ እየታዩ ያሉት እነዚህ ዝንባሌዎች የሚያስከትሉትን ሀገራዊ ጉዳትና መፍትሄዎቻቸውን በኢቲቪ ዜና ወደ እናንተ እናደርሳለን። ጠብቁን። የቱሪዝም ኢንዱስትሪው በሀገር ኢኮኖሚ ውስጥ ሊኖር ከሚገባው ድርሻ አንጻር ባሉበት ፈታኝና መልካም ሁኔታዎች ላይ ያተኮሩ ዘገባዎችን በግንቦቶር በኢቲቪ ዜና ወደ እናንተ እናደርስ ይሆናል። ይህ በደብረ ማርቆስ ዩኒቨርሲቲ የግቢ ውበትና ጽዳት ክፍል የተሰራ የመዝናኛ ማዕከል ነው። በዚህ የመዝናኛ ማዕከል ተማሪዎች በዚህ መልኩ በመዝናናት ላይ ይገኛሉ። የዩኒቨርሲቲው የግቢ ውበትና ጽዳት ክፍል በዩኒቨርሲቲው የተለያዩ አካባቢዎች ተመሳሳይ የመዝናኛ ማዕከላትን በመገንባት ላይ ነው። ከሐረር ስቱዲዮ ዜናዎች ተዘጋጅቷል። ጌታቸው እግዛው ወደ እናንተ ያደርሳችኋል። ከጥቂት ደቂቃዎች በኋላ ደግሞ ከኔ ጋር ተመልሰን እንገናኛለን። ጥሩ ጊዜ ይሁንላችሁ። መግደላዊት አመሰግናለሁ። እንደምንላችኋል ተመልካቾቻችን። እዚህ ሐረር ከተማ ከሚገኘው የኤቢሲ ስቱዲዮ የተዘጋጁ ዜናዎች ደግሞ ቀጥሎ ይቀርባሉ። ጌታቸው እግዛው ነኝ። አብራችሁን ሆኖ በኢትዮጵያም የሚስተዋለውን የብሔርና የሃይማኖት አክራሪነት ችግሮችን ለመፍታት ዜጎች እንደ ሐረር ያሉ ከተሞችን የአብሮነትና የሰላም ሴት ምሳሌ ሊያደርጉ እንደሚገባም የከተማዋ ነዋሪዎች ይገልጻሉ። መንግስትም የሕግ የበላይነትን በማስከበር ኃላፊነቱን እንዲወጣ ነዋሪዎቹ ጠይቀዋል። ተስፋይ ለሜሳ። የሐረር ከተማ በርካታ ብሔር ብሔረሰቦች እንዲሁም የተለያዩ ሃይማኖት የሚከተሉ ህዝቦች በአብሮነት የሚኖሩባት ከተማ ናት። በዚህም በዓለም አቀፍ ደረጃ የሰላምና የመቻቻል ከተማ በሚል እውቅና አግኝታለች። በዚህ ወቅት በኢትዮጵያ የሚስተዋለው የሃይማኖትና የብሔር አክራሪነት ተገቢ ያልሆነና በመቻቻል መኖር እንደሚቻል የተለያየ እምነት ተከታይ የሆኑ የሐረር ከተማ ነዋሪዎች ይገልጻሉ። አብረን ነው መቆም እንችለው። አብረን ቆመናል እስካሁን ድረስ። ጣሊያንም ሲመጣ አብረው ሆነው ሙስሊም ክርስቲያኑ ነው አገር ሲጠብቅ የቆየ። አሁንም ክርስቲያን ብቻ ልኑር ካለ ሙስሊም ብቻ ልኑርባት ካለ አገሪቷ አትኖርም። አብረን ነው የምንኖረው። በአንድ እግሬ ልቆም ብል አሁን እኔ ብዙ መቆም አልችልም፣ መራመድ አልችልም። በሁለት እግሬ ስሆንም ኢትዮጵያ መቆም ትችለው የተለያዩ እምነቶች አብሮ ሲቆሙ ነው እንጂ አንዱን አጥፍታ አንዱ ለጊዜው ይመስላል። መቻል እንችል መቻቻልን ማምጣት አለብን እንጂ ሰጥቶ መቀበል ይሆናል እኮ። እኔም እንደዚህ ሰጠው እሱ ስጠኝ አይደለም ችሌ ነው ገባሁን። አረ ይሄ ነው የሐረሪ ህዝብ ገባ ችሎ መቻቻልን ያመጣው ከሌሎቹ ከጎረቤቱ አገሩ ክልሎች ጋራ ከብሔር ብሔረሰቦች ጋራ ተፈቃቅሮ ተቻችሎ እነ ሶሪያን እያቸው እነ የመንን እያቸው እነ ሊቢያ ነው ያቸው ዛሬ ምን ደረጃ ላይ ነው እና ረቅ ነው ያቸው ገባው። አንዴ የገባው መጥፎ ነው። ለወጣቶች ይሄንን ነው ማስገዘብ ያለበት። መንግስት በመላ ሀገሪቱ የህግ የበላይነትን በማስከበር የዜጎችን ደህንነት መጠበቅ እንደሚገባው ነው የከተማዋ ነዋሪዎች አሳሰቡት። የሃይማኖት መሪዎች እነሱም ተቀላቅሎ እነሱ ናቸው በጭራሽ እኔ ፊትና የሚያመጡ ሰዎች ነው የሚለው እነሱ መታገዝ አለባቸው። ተው ማለት ነው ማስተማር አለባቸው። ለሀገራችን በዚህ ረገድ ከሄደች በጣም ደህና ትሆናለች። አገር ስትኖር ነው ቤተ ክርስቲያኑም የሚኖረው መስጊዱም የሚኖረው። አገር ከሌለ ግን የጉልበተኞች ቦታ ትሆናለች። ጉልበተኛ ይኖርበታል። ፕሮፌሰር መስፍን ወልደ ማርያም ምን ይላል? ህግ አራዊት የአራዊት ህግ ያሸነፈ ነው የሚኖር። ጫካ ውስጥ የሚኖር አውሬ ያሸነፈ አንዱ አንዱን እየበላው ይኖራል። ያ ከሆነ መጠፋፋት ነው የሚሆነው።
ጋራዊቱን ተተን እገሰብ ሰባዊነት በቃ ሰባዊነትን አስቀድመን ከዚያም በኋላ ተቸችለን በፍቅር ከኖር አገራችን ተበቃናለች ሰላምናት ለጥቅሙ ሲል ለዘረፋው ሲል ነው ለምን አይምኑ ሲል ነው ሽብርም ይፈልጋል ያን ውስጥ ንቃቄ ነው መንግስት ደግሞ ምን ፈልገበት ይሄን ብቻ ካደረገልን ነው እና የምንፈልገው ህግ በላይ ህግን ሲያስከብርልን እኛ ደግሞ ለሰላም ሁሉም ዝግጅት ነው የሃይማኖት አባገሮች የሀገር ሽማግሌዎች ለዚህ በተጠንቀቅ ላይ ናቸው መልካም ትውልድን በመቅረጽ ረገድ ትልቅ ኃላፊነት ያለባቸው ወላጆች በመሆናቸው የተሰባዊ ኃላፊነታቸውን እንዲወጡም ጥሪ ቀርቧል ለኢቲቪ ተስፋዬ ለሚሳ ሐረር በዚህ ጉዳይ ላይ እንቆያለን የሐረር መቻቻል ተሞክሮን በተመለከተ ጥናት አድርገዋል አቶ አዩብ አብዱላሂ ይባላሉ እዚህ ስቱዲዮአችን ተገኝተዋል ከሳቸው ጋር መጠነኛ ቆይታ እናደርጋለን ስለመጡ ከልብ እናመሰግናለን እንግዲህ ካሁን በፊትም በዚሁ በሐረሪ ክልል ባህና ቱሪዝም ቢሮ ውስጥ በኃላፊነትም ጭምር አገልግለዋል ከጉዳዩ ጋር በተገናኘም ቀደም ሲል እንደተጠቀስኩት ጥናቶችን ማድረገዋል እንደው በጥናቶት የዳሰሱት ግኝት ተብሎ ሊጠቀስ የሚችል ዋና ዋናው ነገር ምን ይመስላል? አመሰግናለሁ ያው በጥናቴ ላይ የተገነዘብኩት መቻቻል የሚመጣው ከመቻል እንደሆነ ነው መጀመሪያው አንድ ሰው ካልቻለ ሌላው ሰው አይችልም ስለዚህ መቻቻል የሚመጣው በሁለቱም በኩል ነው ማለት ነው በአንድ በኩል ብቻ የሚሆን ነገር አይደለም ማለት ነው ከዛ በኋላ መቻቻል ሂደት መሆኑን ነው የተገነዘብኩት ሂደቱ ወዴት ነው ጎሉ ወደ ሰላም ማለት ነው መቻቻል ሂደት ውስጥ ያላለፈ ሰላም ሊገኝ አይችልም ማለት ነውና ይሄንን ነው አገኘሁት እንደገና የሐረሪ ህዝብ የመርሳት ባህል አለው መርሳት ተፈጥሯዊ ቢሆንም ህዝቡ ይረሳል ቂመኛ አይደለም ቂመይዝም የሚለው ነው ተገነዘብኩት በጣም ከፍተኛ ጉዳት ደርሶ በሃይማኖት ግጭት ምክንያት ከ20 አመት በኋላ ረስቶታል 60 ሰዎችን ጠይቄ አንዱም አላስተውሰው ስለዚህ የመርሳት ባህል ማለት ማለት ነውና አንደኛ መቻቻልን እንደሚያመጣ በአለም ላይ ያሉ ሰላሞች በአለም ላይ ያሉ አሁን በመቻቻል ታወቁ የሚባሉት መጀመሪያው እኮ ያንን መቻቻል ችለው ነው ያሳለፉት ማለት ነው እንደ ሰንበሌ ዛፉ ማን ነው ነፋሶ ሲመጣ ጉንብስ ብሎ እንደሚያሳልፍ አይነት ማለት ነውና ችሎ ይቻላል ነገሱም ይቻቻላሉ ከዛ በሂደት ወደ ፍቅር ይመጣሉ ፍቅር ሰላምን ያስገኛል ይሄንን ነው ተገነዘብኩት መልካም በኢትዮጵያ እንግዲህ በልዩነት ውስጥ በመቻቻልና በአብሮነት እንደውም ህብረ ብሔራዊ ሆኖ ይሄንንም ልዩነት ደግሞ እንደው በተጠቅመው ለዘመናት የዘለቀ ህዝብ ያላት ጥንታዊት ሀገርናት ታሪካዊትም ሀገርናት በተለያዩ አውዶች ግን አንዳንድ ቦታዎች ላይ የሚስተዋሉ ደግሞ ያከራሪነትና በተለይ ከሰላም ጋር በተገናኘ ሰላም ሊያደፈረሱ የሚችሉ ዝንባሌዎች ይታያሉ። እነዚህ እንደው ከመሰረቱ ከምን ይመነጩ ናቸው ይላሉ? አረሱት ማለት ነው። የነበራቸው ቁርሾ ሳይረሱት እስከዛሬ ኖረዋል ማለት ነው። ያ ነው እንደዚህ የሚያረጋቸው። ስለዚህ በእጅ ያለን ጉዳይ በግልጽ ጠረጴዛ ላይ አስቀምጦ መወያየት ያስፈልጋል። ተደብቆ ከቀረ አንድ ቀመፈንዳቱ አይቀርም በሐረሪ ባህል እሳትን መቃብር ይባላል መቃብር ማለት ፍሙን በአመድ ይሸፍኑታል አሁን እሳት የለም ሲፈለግን ይነሳል ማለት ነው የእሳት እና ይሄ አይነት ሁኔታዎች በብዛት አሉ ሊኖሩም ይችላሉ በሂደት የሚገኝ ነው ስለዚህ ያንን ነገር አውጥቶ ፍሙን በውሃ ማጥፋት ያስፈልጋል ማለት ነው እና በርካታ በጅ ያሉ ጉዳዮች አሉ እነሱ ተቃብረው ነው ያሉት አሁን እና መውጣት አለባቸው ቂም ደግሞ ራስን ነው ምጎዳው ሌላውን ይልቅ ራስን ነው ምጎዳ ስንት አመት ተሸክመው ቂምን ሁሉ ጊዜ ባየው ቁጥን ያድን ነው ምስታውሰው ይሄ መጥፎ ነው ስለዚህ እንደ ሐረሪዎች ከሐረሪዎች መማር አለባቸው ብዬ ነው የምገምተው መርሳት አለባቸው በሌላው ጫማ ሆነው ማሰብ አለባቸው ተስፋ ማድረግ አለባቸው ለጥሩ ነገር ሁሉ ጊዜ ቂምን ከቋጠርክ እድገትም አይገኝም
አንተም እየተጎዳህ ለብዙ በሽታዎች እየተጋለጥክ ትኖራለህ ማለት ነውና መርሳት ይገባቸዋል ብያምናለሁ። አዎ ባህረር ያለው የአብሮነትና የመቻቻል እሴት ለሌላውም ትምህርት ሆኖ መልካም ተሞክሮ እንዲጋባ ማድረግ በኩል በሌላም በኩል ደግሞ ያሉ ችግሮችን ደግሞ ስር ነቀል በሆነ መንገድ በመፍታት ትኩረቶች ሁሉ ወደ እድገትና ልማት መሆን የሚችሉበትን በመዘየድ በኩል እንደ መፍትሄ የሚያስቀምጧቸው ነገሮች ምንድናቸው? መፍትሄው ችግሮች ውስጥ ናቸው አሉት። መጀመሪያ መቻቻል ወይንም ግጭት በመንልበት ጊዜ ያንን ግጭት ያመጣው ምንድነው? ያለ መግባባት ነው፣ ያለ መደማመጥ ነው፣ ያለ መቀባበል ነው፣ ያለ መከባበር ነው። እነኚህን ያለ ያልናቸውን ነገሮች ካጠፋን ወደ ፖዚቲቭ ወደ አውንታዊ ሁኔታ ይቀየራል ማለት ነው። ስለዚህ በእያንዳንዱ እኔ ለልጄ ምንድነው የምነግረው ቤት ውስጥ ስለሌላው ሃይማኖት ስለሌላው ብሔረሰብ በካርኩለም ውስጥ መግባት አለባቸው የሚባሉ ነገሮች አሉ። በህፃንነት ነው መቀረጽ እንግዲህ። ስለዚህ ትምህርት ቤት ውስጥ እስላሞች ክርስቲያን ማለት እንደዚህ ነው፣ ይሁዳ ማለት እንደዚህ ነው፣ የዋቀይ ፈታ ማለት እንደዚህ ነው፣ በዚህ ነው የሚያምኑት፣ በዚህ ነው የሚያመልኩት ተብሎ መነገር አለበት። ክርስቲያኑም እንደዛው መንገር አለበት ማለት ነው። ሌላውም ሃይማኖት ከታይ ይሄንን መንገር አለበት ለልጁ ያ ነገር ሲገጥመው አሃ እንደዚህ ናቸው እኮ እነሱ የነሱ እምነት እንደዚህ ነው እኮ ይላል። ስለዚህ አውቆት ይቀበለዋል ማለት ነው። ግንዛቤ መፍጠር ነው ማለት ነው። መንገር ግንዛቤ መፍጠር። ይሄንን ከትምህርት ቤት ጀምሮ ካሳደግነው ሁላ መታወቅ ይመጣል ማለት ነው። መተሳሰብ ይመጣል ማለት ነው። መቻቻል ይመጣል ማለት ነው። መቻቻል ደግሞ በህብረት ወደ ፍቅር ይቀየራል፣ ሰላምን ይመሰርታል ማለት ነው። አቶ አዩብ አብዱላሂ የሐረር መቻቻል ተሞክሮን በተመለከተ ጥናት ያደረጉ የቀድሞ የባህልና ቱሪዝም የሐረሪ ክልል የስራ ኃላፊ ለነበረን ጊዜ ከልብ አመሰግናለሁ። እኔም በጣም አመሰግናለሁ። መልካም ጊዜ ልላት። ከኢትዮጵያ ቴሌቪዥን ሐረር ቅርንጫፍ በቀጥታ የተላለፈላችሁ የሚገኘው ዜናው እንደቀጠለ ነው። የሐረማያ ዩኒቨርሲቲ ያደረገላቸው ባለው የምርጥ ዘር ድጋፍ ምርታማነታቸው እየጨመረ መሆኑን የምስራቅ ሐረርጌ ዞን የሐረማያ ወረዳ አርሶ አደሮች ተናገሩ። ዩኒቨርሲቲው የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጿል። ተስፋይ ለሜሳም ተጨማሪ አለው። በምስራቅ ሐረርጌ ዞን ሐሮሚያ ወረዳ አርሶ አደሮች በብዛት የምርጥ ዘር እጥረት እንደሚያጋጥማቸው ነው ለኢቲቪ የተናገሩት። የችግር ታዲያ በምርታማነታቸው ላይ አሉታዊ ተጽዕኖ አሳድሮባቸዋል፣ ላልተፈለገ ወጪም ዳርጎናል ይላሉ አርሶ አደሮቹ። ዛሬ ዓመት አሁን ድንች በጣም ውድ ነው ገበያ ላይ። ይህንን ድንች በገንዘብ እንገዛለን ብል ወደ 3000 ወደ 4000 ብር እናወጣለን። አሁኑ ጊዜ ብር እጃችን ላይ ላይገኝ ይችላል። አንዳንድ ሰው አለው፣ አንዳንድ ሰው የለውም። ነሌንጎው ምርጥ ዘር ዋጋው ውድ ስለሆነ ጥቂት ነው የምገዛው፣ እሱም ስለማይበቃኝ በጣም ነው የምቸገረው። ይህን ችግር የተመለከተው የሐሮሚያ ዩኒቨርሲቲ በምርምርና ጥናት የታገዘ የግብርና ድጋፍ ለአካባቢው አርሶ አደሮች እየሰጠ ይገኛል። ከዚህ አገልግሎት መካከል ምርታማነትን የሚጨምሩ ምርጥ ዘሮችን በነፃ ለአርሶ አደሮች ይሰጣል። ይህ ምርጥ ዘር እዚሁ ዩኒቨርሲቲ እርሻ ላይ የተመረተ ነው። ምርምር ተደርጎ የተሻለ ለአካባቢው ተስማሚ ሆኖ የተመረጠ ነው። ለሐረማያ ወረዳ ለሚገኙ 7 ቀበሌ 200 አርሶ አደሮች ነው የሚታደለው። እያንዳንዳቸው 50 ኪሎ ግራም፣ ጠቅላላው 100 ኩንታል ነው። ግምት ዋጋ ወደ 220 ሺህ አካባቢ ነው። እንግዲህ እነኚህን አድለን ለምግብ አይደለም የሚጠቀሙት እነኚህ ሰዎች ጋር ቃል የተግባባ ነው። ምንድን ነው ዘርተው እነሱ ደግሞ ይሸጡታል። ይህንን ምርጥ ዘር አንዱ የማስፋፊያው መንገድ እንግዲህ እነሱም ተጠቅመውበት እንደዚሁም ምርጥ ዘሩ የሚስፋፋበትን መንገድ ነው። ይህ ዘር እንግዲህ ከሰጠናቸው በኋላ በቀጣይ ዓመት ልክ ምርት ማምረቻ ጊዜ ደግሞ ሄደን እናየዋለን። የሐሮሚያ ዩኒቨርሲቲ ድጋፍ አድርጎላቸው ምርጥ ዘር ሲወስዱ ያገኘናቸው አርሶ አደሮች ድጋፉ የተሻለ ምርት እንደሚያስገኝላቸው ገልጸዋል። እኛ ማለት የሚፈልገው እዚህ ላይ ሁልጊዜ የሰው እጅ መጠበቅ አይደለም። አንድ ጊዜ ሐሮሚያ ዩኒቨርሲቲ ሰጠን አይደለ? ይሄ ዘር ለወደፊትም ለስንት ዓመትም ከእጃችን እንዳይወጣ ይህን ማስተማር አለባቸው። ማንኛውም ሰው አሁን እንተክላለን፣ ወደ 40 ኩንታል የሚሆን ካገኘን አምስቱም እርሻ ውስጥ ተተን 35ቱን ብሸጠው ለሚቀጥለው ዓመት ደግሞ ለእንደዚህ አይነት ጊዜ ይደርስልናል ማለት ነው። በቀጣይ የአካባቢውን አርሶ አደሮችን የሚጠቅሙ የምርምር ውጤቶችን ድጋፍ እንደሚያደርግ የሐሮሚያ ዩኒቨርሲቲ አስታውቋል።
ከሐረር ስቱዲዮ የተዘጋጀው ዜናዎች የስካሁኖቹ ነበሩ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ወደ ዋናው ስቱዲዮ አዲስ አበባ ለመልሳችሁ መቅደላይ ደረጃለች። መቅደላይ ተከልባ አመሰግናለሁ። መልካም ቀን። አመሰግናለሁ ጌታቸው። መልካም ጊዜ። ዋናው እና ዜናዎችን ላስታውሳችሁ። የአማራ ክልል በህግ ማስከበሩና በህልውና ዘመቻው የላቀ ተሳትፎ ላደረጉ አካላት እውቅናና ምስጋና ሰጠ። ባለፉት 9 ወራት በኢትዮጵያ ምጣኔ ሀብት ውስጥ ያለው የኢኮኖሚ እንቅስቃሴ ጭማሪ የታየበት መሆኑን የፕላንና ልማት ሚኒስቴር አስታወቀ። ዩክሬንና ሩሲያ የገቡበት ጦርነት የጥራጥሬ ምርት በቋሚነት ከሀገሪቱ በሚያስገቡ አህጉራት ላይ ምጣኔ ሀብታዊ ስጋት ማስከተሉን የዘርፉ ባለሙያዎች ገለጹ። ኢቲቪ 4 ማዘን አሁንም እንደቀጠለ ነው። በእምነቶች መካከለ የቆየውን የመቻቻል ሰይት ተጠብቆ ማስቀጠል እንደሚያስፈልግ የሲዳማ ክልል የሃይማኖት ህብረት አሳሰበ። ከሰሞኑ በተለያዩ የሀገሪቱ አካባቢዎች በሃይማኖት ሽፋን ግጭት ለመፍጠር የተደረገው ሙከራ ከሃይማኖት አስተምህሮ ጋር ፈጽሞን ግንኙነት እንደሌለው ገልጸዋል። ጽንፈኝነትን ለመከላከል ከቤተሰብ እስከ ተቋማት ድረስ በትኩረት ሊሰራ እንደሚገባ ማሳስበዋል። ሚካኤል ገዙ ተጨማሪ ያለው። ጽንፈኛ ኃይሎች ከሰሞኑ በኢትዮጵያ የተለያዩ አካባቢዎች እምነትን ሽፋን በማድረግ ግጭት መፍጠር ሙከራ አድርገዋል። የሲዳማ ክልል የሃይማኖት ተቋማት ጉባኤ በጎንደር በአዲስ አበባና ስልጤ ዞን በሃይማኖት ሽፋን የነበረው እንቅስቃሴ እንዳሳዘናቸው ተናግረዋል። የእምነት አባቶቹ ሁኔታው ከዚህ በፊት ሲሞከርባቸው የነበሩ ግጭት ቀስቃሽ አጀንዳዎችን ቀይሮ የመጣ አዲስ የትርምስ ውጥን እንደሆነ ገልጸዋል። ኢትዮጵያን ህዝብ ባህሪ በምናይበት ጊዜ ለእምነቱ ያለው ቀናኢነት ትልቅ ነው። ለእምነቱ ዋጋ ይከፍላል፣ ህይወቱን እስከ መክፈል ይደርሳልና ያ ካልተሳካ በዚህ ከመጣን ሲስ ብልቱ ይሄ ነውና በዚህ ማጋጨት እንችላለን የሚል የተቀነባበረ ስውር እጅ፣ የተደበቀ እጅ፣ የሀገሪቱን ሰላም ሊያናጋ የሚፈልግ እጅ እንዳለ ነው የምናየው። ስለዚህ መልኩን ቀያይሮ የመጣውን ትላንት በሌላ ዛሬ በዚህ ከመጣ ደግሞ ለምን ብለን ቆም ብለን መጠየቅ ይገባናል። ኢትዮጵያዊ የሆነውን ገጽታ ለማጠልሸት ለማጥፋት የተለያዩ ጥቅማ ጥቅም ወስዶ ተደልለው የገቡም ወገኖቻችን ካሉ ያ ጥቅም ከኢትዮጵያዊነት አይበልጥም፣ ከሀገሩ አይበልጥም፣ ከቤቱ አይበልጥም። ለሱ ቤቱ ናት፣ መኖሪያው ናት ይቺ ሀገርና ለልጆቻችን ነገ የምናስብ ከሆነ ተስፋ የቆረጠ ሰው የሚሰራውን ስራ እንስራ። ይህንን አስበው በተለያየ አቅጣጫ መንግስትን ግራ ለማጋባት አብያተ ክርስቲያናትን ለማስጨነቅ የሚንቀሳቀሱ የውጭ እጆችም ካሉ ሊያርፉ ይገባል ይላሉ። የተኛው መምነት ሰላምን እንጂ መጥፋፋትን እንደማይፈቅድ የተቆሙት የእምነት አባቶቹ ከሰሞኑ የታየው ችግርም ከሃይማኖቶች አስተምሮ ጋር ፈጽሞ ግንኙነት የለውም ስለመሆኑ አንስተዋል። ሰላምን የማይሰብክ የለም እና ሰላምን ደግሞ ይዘን በመኖራችን ከውጭ ጠላት ጋርም ስንፋለም በጋራ ነው። አንድነትን ይዞ የቆየ ህዝብ ነው። ተቻችሎ የኖረ ህዝብ ነው። እና በእምነት ምክንያትም በሌላም ሳይጋጭ ለረጅም አመታት የኖረ ነው። በዚህ ጊዜ ደግሞ በሃይማኖቶች አስተምሮ ውስጥ የሌሉ ሁኔታዎች ሲከሰቱ እናያለን። ዛሬ የተከሰቱ ክስተቶች እጅግ በጣም አሳዛኝና ዘግናኝ ናቸው። ሃይማኖት መነሻውም አንድነት ነው፣ ፍቅር ነው፣ ሰላም ነው። ስብከቱ ይሄ ነው። በዚህ ስብከት ውስጥ ሰላም ምን አይነት ዋጋ እንዳለው እናያለን። ያንን ዋጋ ደግሞ የገባው ያስባል። ነገር ደግሞ ይሄ በዚህ ካልቀጠለ አግብቶ ለመውለድ የሚያስቡ ወጣቶች ተስፋ እየቆረጡ የሚሄዱባት ሀገር ትሆናለች። ጽንፈኝነትን በአስተሳሰብ ደረጃ መከላከል እንደሚገባ የገለጹ ሲሆን ለዚህም ከቤተሰብ እስከ ተቋማት የዘለቀ ስራ በትኩረት ሊከናወን ይገባልን ብለዋል። ሰላማዊ ሁኔታ እንዲፈጠር የሚደረግበት ነገር በየደረጃው ባሉት ቤተ እምነቶች ሊካሄድ ሊደረግ ይገባል። በቀላሉ መታየት የለበትም። ስለዚህ የሁሉን ተሳትፎ የሁሉን ርብርብ እንቅስቃሴ የሚጠይቅ ነው የሚለው
ጽንፈኝነት ወሰን የሌለውና ጉዳቱ ለሁሉም የሚተርፍ እንደሆነ የሚገልጹት አባቶቹ በእንደነዚህ አይነት ሁኔታዎች ውስጥ ተሳትፎ ያላቸው ግለሰቦች ሲያዙም በብሔርና በእምነት ሽፋን መስጠት እንደማይገባ ገልጸዋል። እስትና ህዝብ በመቀናጀት የቅድመ መከላከል ስራው ላይ መረባረብ እንደሚያስፈልግም በእምነት አባቶቹ ተመላክቷል። የዓለም ቅርስ የሆነውን የላሊበላ ውቅር አብያተ ክርስቲያናት የሚጎበኙ ቱሪስቶች ቁጥር ወደ ነበረበት ለመመለስ ከፍተኛ ርብርብ መደረግ እንዳለበት ተገልጿል። ዳንኤል ካሳሁን ተጨማሪ አለው። ከዘጠኝ ክፍለ ዘመናት በፊት በንጉስ ላሊበላ ተገንብተው እስከ ዛሬ ድረስ ከነ ክብራቸው የዘለቁት የላሊበላ ውቅር አብያተ ክርስቲያናት ጎብኚዎችን እያስደመሙ ዘልቀዋል። ቅርሶቹ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የዓለም ምርጥ የቅርስ መዝገብ ላይ ከሰፈሩ 44 ዓመታት ሆነዋል። ስፍራውን የጎበኙት ዲፕሎማቶች እንደገለጹት የዓለም ቅርስ የሆኑት ላሊበላን ከመላው ዓለም የሚመጡ ቱሪስቶች ይጎበኙት ዘንድ ሁኔታዎች ወደ ነበሩበት እንዲመለሱ ማድረግ ይገባል። ኤምባሲዎች ዜጎቻቸው ወደ ኢትዮጵያ እንዳይጓዙ የሚከለክለውን የደህንነት ክልከላ ደረጃ በደረጃ እየቀነሱት ይገኛሉ። እርግጠኛ ነኝ ይህ ወቅት በርካታ ቱሪስቶች ከዓለም ዙሪያ ወደ ኢትዮጵያ መጥተው የሚጎበኙበት ይሆናል። 6 months ago if someone had said come to Lalibela ከስድስት ወራት በፊት የላሊበላን ውቅር አብያተ ክርስቲያናት እንድንጎበኝ ተጋብዘን ነበር። ነገር ግን አይሁንም ብለናል። አሁን ግን ሁኔታዎች በመሻሻላቸው ከቤተሰብ ጋር መተን ይህንን ልዩ ስፍራ ጎብኝተናል። እንክራችሁ ከሰራችሁ ያሰባችሁትን ታሳካላችሁ። አመሰግናለሁ for the excellent hospitality that modern travelers today could also receive in የዚህ ዘመን ቱሪስቶች በርካታ ልምድ ሊቀስሙባቸው ይችላሉ። ሁኔታዎች እንዲሻሻሉ ድጋፍ እናደርጋለን። ቅርሶቹ የኢትዮጵያና የአሜሪካን የባህልና ቅርስ ሁለትዮሽ ግንኙነት ያጠናክራሉ። የላሊበላ ውቅር አብያተ ክርስቲያናት ልዩ የዓለም ቅርስ ናቸው። የቅርሶቹ አስተዳዳሪ አባ ጸጋ ስላሴ የዲፕሎማቶቹን ጉብኝት ተዘግቶ የነበረውን እንቅስቃሴ ለመክፈት አዲስ ተስፋ የፈጠረ ነው ብለዋል። የተደረገው ጉብኝት ለኛ ዛሬ አዲስ ተስፋ የፈጠረ ነው። በኮሮናና በጦርነት ምክንያት ህዝባችን እጅግ በጣም በጉዳት ላይ ነው ያለው። የቱሪዝም ሚኒስቴርና የቅርስ ጥናትና ጥበቃ ኃላፊዎችም የዲፕሎማቶቹን ጉብኝት በማድነቅ ማንኛውም ቱሪስት ከየትኛውም የዓለም ክፍል መጥቶ እንዲጎበኝ ሁኔታዎች ምቹ ናቸው ብለዋል። ማንኛውም ሰው ከፈለገው የዓለም ክፍል ይምጣና ላሊበላ ደርሶ ጉብኝት አድርጎ ከማህበረሰቡም ጋር ከሚመለከተው የቱሪስት አገልግሎት ሰጪ ጋርም በደንብ አድርጎ ኢንተራክት አድርጎ በሰላም አዲስ አበባም ይሁን ወደ ሀገሩ መመለስ የሚችል መሆኑን የሚያመላክት መሆኑን ስፍራ የተጓዘው የዲፕሎማቶች ቡድን ሁኔታዎችን ካጤነ በኋላ በቅርቡ በተለይም ባለፉት ሁለት ዓመታት የተለያዩ ሀገራት ዜጎቻቸው ወደ ኢትዮጵያ እንዳይጓዙ በተለያዩ ምክንያቶች በኮቪድ-19ና በሰላምና በጸጥታ ሁኔታ ችግሮች ምክንያት እንዳይጓዙ ያደረጉትን ክልከላ በአሁኑ ወቅት ሁኔታዎች በእጅጉ በመሻሻላቸው ሊያነሱ እንደሚገባ አሳስበዋል። ለኢቲቪ ለተጠናቀረው ዘገባ ዳንኤል ካሳሁን ላሊበላ። የኢትዮጵያ ዜጋዎች ለማህበራዊ ፍትህ ፓርቲ ኢዜማ አንደኛ መደበኛ ጉባኤውን ለማካሄድ ዝግጅት እያደረገ መሆኑን አስታወቀ። ፓርቲው በመደበኛ ጉባኤው ዙሪያ ለመገናኛ ብዙሃን መግለጫ ሰጥቷል። የጉባኤው አደራጅ ኮሚቴ ሰብሳቢ ዶክተር ሙሉ አለም ተገኘ ወርቅ ጉባኤው ሰኔ 11 እና 12 እንደሚካሄድም አስታውቀዋል። ፓርቲያችን የተቋቋመበትን ራዕይ ለማሳካት በቀጣይ ከሚፈጽማቸው ተግባራት መካከል አንዱና ዋነኛ የሆነው አንደኛ መደበኛ ጉባኤ በሴኒየር አጋማሽ ላይ የሚያከናውን ይሆናል። ከዚህ አንጻር ፓርቲው በሕገ ደንብ አንቀጽ 6.2.24 መሰረት ፓርቲያችን በ3 አመት አንድ ጊዜ መደበኛ ጉባኤውን ማከናወን እንደሚኖርበት ተደንግጓል። በዚህም ድንጋጌ መሰረት በመጪው ሰኔ 11 እና 12 ቀን 2014 ዓ.ም ምረት አንደኛ መደበኛ ጉባኤውን በሚያደርግበት ጊዜ በሕገ ደንብ አንቀጽ ቁጥር 4.2 መሰረት የፓርቲው አራት አካላትና የውጭ ኦዲተር የሚያቀርቡትን ሪፖርት አዳምጦ ውይይት በማድረግና በፓርቲው ደንብ መሰረት በጉባኤው የሚመረጡ ከፍተኛ አመራሮችን ምርጫ የሚያከናውን ይሆናል። በጉባኤው ላይ የ3 አመቱ ሂደትን መገምገም፣ የፓርቲውን የስራ አስፈጻሚ ኮሚቴ አባላት ምርጫና የኦዲት ሪፖርት ማቅረብ ተጠባቂ ሁነቶች ናቸው። በፓርቲው የስራ አስፈጻሚ ኮሚቴ ምርጫ ኮሚቴ አስተባባሪው አቶ ስዩም መንገሻ በጉባኤው ይካሄዳል ተብሎ የሚጠበቀው የስራ አስፈጻሚ ኮሚቴ ምርጫን በተመለከተ ምርጫውን ነፃና ግልጽ በሆነ መልኩ እንዲካሄድ ዝግጅት እየተደረገ ነው ብለዋል። በቀጣይነት የሚደረጉ ስርዓቶች አሉ። ስርዓቱ አንደኛው ነገር
ሁሉ ማንኛውም አመልካች በግልጽ ባመለከተ በመንገድ በተቀመጠው መስፈርት መሰረት ነጥብ ተቆጥሮ የተቀመጠ አለ በዛ ውጤቶቹን እንሰጣለን የሰጠነውን ውጤቶች ይፋ እናደርጋለን የቅሬታ ስርዓቶች አሉ እነኚህ የቅሬታ ስርዓቶች ሚስተናገዱት ወደኛ ይመጣል ከኛ ደግሞ ቅር ያለው አንድ አመልካች በውጤት ቅር ያለው አንድ አመልካች ከኛ በሰጠነው ውጤት ቅር ከተሰኘ በፓርቲያችን መተዳደሪያ ደንብ መሰረት ለፓርቲው የህገ ደንብ ተርጓሚና አስፈጻሚ ኮሚቴ ይግባይ ማለት ይችላል። የሬጌ ሙዚቃ ንጉሱ ቦብ ማርሊ በፈረንጆቹ 1981 ግንቦት 1 በኢትዮጵያ አቆጣጠር ደግሞ ግንቦት 3 ነው በ36 ዓመቱ ከዚህ ዓለም በሞት የተለየው። ለእግር ኳስ ፍቅር የነበረው ቦብ በእግር ኳስ ጨዋታ ወቅት ላጋጠመው ቁስል ትኩረት ባለመስጠቱ ህመሙ ስር ሰዶ ለከፋ ጉዳት በመዳረጉ ነው ህይወቱ ያለፈው። ሰይፉ ገብረጻድቅ። ሮበርት ኔስታ ማርሊ በፈረንጆቹ 1945 የካቲት 6 ነው የነጭ እንግሊዛዊ አባቱ ኖርቫል ማርሊና ለጥቁር ጃማይካዊት እናቱ ሴርላ ሉከር የፍቅር ፍሬ ሆኖ ጃማይካ ውስጥ የተወለደው። ቦብ የሙዚቃ ህይወቱን የጀመረው በ1960ዎቹ በዌለርስ የተባለውን ቡድን ከባልደረቦቹ በኔ ዌለርና ፒተር ስቶሽ ጋር በመመስረት ነበር። በ1970ዎቹም በሙዚቃ ስራዎቹ ዝናው በዓለም ናኘ። የሬጌ ሙዚቃ በዓለም አቀፍ ደረጃ ታዋቂ እንዲሆንም ግንባር ቀደሙን ሚና ተጫውቷል። የሬጌ ሙዚቃ የህዝብ ሙዚቃ ነው። የሬጌ ሙዚቃ ዜና ነው። ስላንተ የሚናገር ትምህርት ቤት ሳይኬድ የሚያስተምር። የሙዚቃ ስራዎቹ በተቃራኒ ጾታ ፍቅር ላይ ከማተኮር ይልቅ ፖለቲካዊና ሃይማኖታዊ ሐሳቦች ስለ ጥቁሮች ዓለም አቀፍ ወንድማማችነትና በጃማይካ ስላለው የኑሮ ሁኔታና ራስተፈሪያን ሃይማኖት የመሳሰሉትን የሚዳስሱ ናቸው። ከሪታ ማርሊ ጋር በፈረንጆቹ 1960 በትዳር ተጣምረውም ልጆችን አፍርተዋል። ኖ ውመን ኖ ክራይ፣ አንድም ሴት አታልቅስ እንዲሁም ኤክሶደስ፣ ዌይት ኢን ጃሚንግ የመሳሰሉት ከታላላቅ ስራዎች ውስጥ ለሙዚቃ ብቻ ሳይሆን ለእግር ኳስም ልዩ ፍቅር ነበረው። እግር ኳስ ጨዋታ ላይ ሳለ ላጋጠመው ቁስል ትኩረት ባለመስጠቱ ህመሙ ስር እየሰደደ ሄዶ ለከፋ ጉዳት ዳረገው። በዚህ ተነሳ የካንሰር ታማሚ ሆነው የሬጌ ሙዚቃ ንጉሱ በጀርመን ሚዩኒክ ህክምናውን ሲከታተል ቆይቷል። ከጀርመን ወደ ሀገሩ ጃማይካ በመጓዝ ላይ ሳለ ነው በአሜሪካ ፍሎሪዳ ሚያሚ ውስጥ በ36 ዓመቱ በፈረንጆቹ ግንቦት 11 1981 በኢትዮጵያ አቆጣጠር ግንቦት 3 በዚህ ቀን በሞት የተለየው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓት ጸሎተ ፍትሐት ከተደረገለት በኋላ ነው በኪንግስተን የቀብር ስነ ስርዓቱ የተካሄደው። በ1970ዎቹ መጀመሪያ በኢትዮጵያ ጉብኝት ያደረገ ሲሆን ቀዳማዊ ኃይለ ሥላሴ ለራስ ተፈሪያን ማህበረሰብ መኖሪያ በሰጡት ቦታ በሻሸመኔ ነበር ቆይታውን ያደረገው። የመስቀል አደባባይ ፕሮጀክት ከ1500 በላይ ተሽከርካሪዎችን በማስተናገድ አገልግሎት ይሰጣል። የደህንነት ካሜራዎች የተገጠሙለት በመሆኑ ደግሞ የተሽከርካሪዎችን ስርቆት ይታደጋል። ኤልሻዳይ ወንድማገኝ ተጨማሪ አላት። የመስቀል አደባባይ አንዱ አካል ሆኖ የመኪና ማቆሚያ ስፍራ ላይ ነው የምንገኘው። እዚህ ያለው የተለየ አገልግሎቱ ምንድነው ትላለህ? ምቹ የሆነ አገልግሎት ምንድነው? እንግዳ መኪናውን ይዞ ሲገባ እዚህ ፓርክ ካደረገ በኋላ የንብረቱን ደህንነት ጠብቆ ለፀሐይ የተጋለጠ አይደለም፣ ለዝናብ የተጋለጠ አይደለም፣ የከተማችንን የትራፊክ መጨናነቅ፣ የመንገድ ላይ መዘጋቶች፣ እነዚህ ሁሉ ለመቀነስ በጣም ከፍተኛ ጥቅም ይኖረዋል ማለት ነው። አሁን የምንገኘው መኪናዎች የሚገቡበት ስፍራ ላይ ነው እና አንድ መኪና እዚህ አካባቢ ሲመጣ ምን ያክል ሰዓት ይቆያል? ምን ያክልስ ገንዘብ ነው የሚከፍለው? እንግዲህ ወደ መስቀል አደባባይ ፓርኪንግ መኪና ከመጣ በኋላ ካርድ ወስዶ
እንደገበ ሲስተሙ በራሱ መቁጠር ይጀምራል ደንበኛው የፈለገውን ያህል ሰዓት እዚሁ ፓርክ ማድረግ ይችላል ፓርክ ባደረገበት ሰዓት የሚከፍለው ክፍያ በሰዓት 10 ብር ብቻ ነው መውጣት ሲፈልግ ደንበኛ ካርዱን በሚመልስበት ሰዓት ካሸሮች ላይ የፔመንት ሲስተሙ ምን ያህል መክፈል እንዳለበት ያሳያል በዛ መሰረት ክፍያውን ፈጽሞ መውጣት ይችላል ማለት ነው ለሌብነት የተጋለጡ ቦታዎች አሉና እዚህ ያለውስ ከዛ ጋር ስናነጻጽረው ህዝቡ መኪናውን እዚህ ሲያቆም የሚያገኘው አስተዋጽኦስ ምንድን ነው? የተለያዩ ሴኩሪቲ ካሜራዎች አሉ፣ ሲሲቲቪ ካሜራዎች በየቦታው አሉ። እንደምታዩ ንጽህናውን የጠበቀ ነው፣ 24 ሰዓት አገልግሎት ይሰጣል፣ ሰራተኞች ያስተናግዳሉ። እነዚህ ሁሉ አገልግሎቶች ለእንግዳ ናቸው ማለት ነው፣ ለእንግዳ የሚሰጡ አገልግሎቶች ናቸው። መኪናውን የት ላይ እንዳስቀመጠ ማወቅ ከፈለገ በኮምፒውተር የታገዘ መኪናውን መፈለጊያ ዘመናዊ መሳሪያ አለ። ከስርቆት የሚያስፈራ ነገር የለውም። ዘመናዊ ካሜራዎች ስላሉ ስለዚህ እነዚህ ሁሉ ዘመናዊ አዲሽኖች ለእንግዳው የሚጠቅሙ ናቸው ማለት ነው። ምን ያክል መኪናዎች የማቆም አቅም አለው? በሙሉ አቅሙ እስከ 1400 መኪኖችን መያዝ ይችላል። ሁለት ቤዝመንት አለው። ቤዝመንቱ 700 መኪኖችን ይዛል። ቤዝመንቱ 750 መኪኖችን ይዛል። በሙሉ አቅሙ እስከ 1450 መኪኖችን ማስተናገድ ይችላል ማለት ነው። አንድ ደንበኛ እነዚህ ኤሌክትሮኒክ ባይኮች ይዞ የብስክሌት መንገድ አዲስ በተሰራው መንገድ ድራይቭ አድርጎ መመለስ ይችላል ማለት ነው። እንግዲህ ለትራኪንግ ሲስተም እነዚህ ባይኮች ጂፒኤስ ተገጥሞላቸዋልና የት ላይ እንዳሉ ሎኬሽናቸው ትሬስ ማድረግ ይቻላል ማለት ነው። እንደምትመለከቱት እንግዲህ ይህ የመኪና ማቆሚያ የተለያዩ አገልግሎቶችን ይሰጣል። ከዛ ባሻገር ደግሞ በቴክኖሎጂ የታገዘ ነው። በመጨረሻም ከውጭ ዩክሬንና ሩሲያ የገቡበት ጦርነት የጥራጥሬ ምርት በቋሚነት ከሀገሪቱ በሚያስገቡ እንደ አፍሪካና እስያ ያሉ አህጉራት ላይ ምጣኔ ሀብታዊ ስጋትን ማስከተሉን የምጣኔ ሀብት ባለሙያዎች ይገልጻሉ። የሁለቱ ሀገራት ጦርነት በዚሁ ከቀጠለ የምጣኔ ሀብት ጫና ወደ ምዕራባውያን ሀገራት እንደሚያሻገርም ይገመታል። ሜሮን በረዳ ተጨማሪ አላት። የኮሮና ቫይረስ ወረርሽኝ በመላው ዓለም መከሰት ሀገራት ባልጠበቁት መንገድ ምጣኔ ሀብታዊ ቀውስ እንዲገጥማቸው ቀዳሚ ምክንያትን ይዟል። ታዲያ ሀገራት በሁለት ዓመታት ውስጥ በኮሮና ቫይረስ የገጠማቸው ምጣኔ ሀብታዊ ኪሳራ እንዲያገግም እየሰሩ ባሉበት በዚህ ወቅት ከወራት በፊት የተከሰተው የዩክሬንና የሩሲያ ጦርነት ሌላ ስጋትን ይዞ ብቅ ብሏል። የሁለቱ ሀገራት ጦርነት በተለይም የጥራጥሬና የዘይት ምርትን በቋሚነት ከነዚህ ሀገራት ለሚያስገቡት እንደነ እስያና አፍሪካ ላሉ አህጉራት ያልታሰበ ዱብዳን ጭምር ይዞ የመጣ ይመስላል። ከ80 እስከ 85 በመቶ የሚሆነውን የስንዴ የበቆሎ እንዲሁም የዘይት ምርቶችን ለሚያስገቡት ለእንደነ ደቡብ አፍሪካ፣ ዚምባብዌና ሴራሊዮን የጦርነቱ ተጠናክሮ መቀጠል በሀገራቸው የጥራጥሬ የዘይትና የነዳጅ ምርት ላይ ያስከተለው ከፍተኛ የዋጋ ንረት ስጋት ላይ ጥሏቸዋል። ታዲያ የሁለቱ ሀገራት ጦርነት በዚሁ ከቀጠለ የኢኮኖሚ እድገታቸው ዝቅተኛ በሆኑ እንደ አፍሪካ ባሉ አህጉራት ላይ በሚሊዮን የሚቆጠሩ ዜጎችን የምግብ ዋስትና አደጋ ላይ ከመጣሉም ባሻገር የሀገራትን የግብርና ምርት ዘርፍ በከፍተኛ ደረጃ እንደሚጎዳው የምግብ ፖሊሲ ባለሙያ የሆኑት ዴቪድ ላቦርድ ያስረዳሉ። እንደ ሊባኖስ፣ ግብጽና የመን ያሉ ሀገራትን ጨምሮ ከዓለም ምግብ ፕሮግራም ጭምር ስንዴ የሚገባላቸው እንደ ፓኪስታንና ቱኒዚያ ያሉ ሀገራት ሙሉ በሙሉ በሚባል ደረጃ የስንዴ ፍጆታቸውን በቋሚነት ከዩክሬን የሚያስገቡ በመሆኑ ይህ በሀገራቱ ላይ ዋነኛ ስጋትን የሚያጭር ነው። መርሳት የሌለብን ሌላው ጉዳይ ደግሞ አሁን እያስጨነቀን ያለው የስንዴ ጉዳይ ሊሆን ይችላል። በቀጣይ ግን ሀገራት እህል ማምረት በሚጀምሩበት ወቅት የማዳበሪያ እጥረት ይመጣል። ምክንያቱም ማዳበሪያ የሚመጣው ከሁለቱ ሀገራት ስለሆነ ይህ ደግሞ በቀጣይ ምርት ወቅት ሀገራት እንዲቸገሩ ያደርጋቸዋል። አሁን በአፍሪካ ሀገራት ላይ የተጋረጠው ይህ የምጣኔ ሀብታዊ ቀውስ እንደ ሳህል፣ መካከለኛው አፍሪካና በአፍሪካ ቀንድ አካባቢዎች ባሉ ሀገራት ላይ ውጥረትን ሊያስከትል እንደሚችል ይገመታል። ከዚህ ባሻገር ግን ሩሲያ ከዩክሬን ጋር የገባችበትን ጦርነት እንድታቆም ለማስገደድ ምዕራባውያን ሀገራት የጣሉት ማዕቀብ በራሳቸው ምጣኔ ሀብታዊ እንቅስቃሴ ላይ ጫናን እንደሚያሳድር የምጣኔ ሀብትና የፖለቲካ ተንታኙ ዳራ ማክዶዌል ያስረዳሉ። Russia is still able to produce quite a lot of food. It's restricting. ሩሲያ አሁንም በርካታ ምግቦችን ታመርታለች። ነገር ግን እንዴትና ወዴት ኤክስፖርት ይደረግ የሚለው ላይ ግን እርሷም ገደብ አስቀምጣለች። ይሄ ብቻ ሳይሆን ገደቡ ማዳበሪያዎችን ለምትልክላቸው የምግብ አምራች ሀገራትም ጭምር ያካተተ መሆኑ በዓለም ላይ በወረርሽኙ የተከሰተው የኢኮኖሚ ቀውስ ሳያገግም ሌላ የዋጋ ግሽበት እንዲጨምር ያደርገዋል።
يه يواغا غشبت دمو يوكرين اندقفو روسيا لأي ماقاب لمدال يتشك داد دمو حقرات نمجم ريمي قودانو تاريا يالم حقرات يمتاني حبتات شو مواجق لماستقا كلم بغارات بابرو مقوم يمي قبات شو ساعت لأندال لو يمي تقوموت بالما يوچو اند امركانا اوروبا يالو يوكرين انتورنت عبرو يتواغو يالو حقراتنا كهير بماسكم يهل مرتو چم هون يمادا بري اقربو توچ وده تك اببا حقرات اندقبو تك اببا حقرات راسات شو بغارالي تبابرونا لكومو يقب ባለም ብለዋል ለኢቲቪ አራት ማዘን ያዝናቸውን ዜናዎች አርሰናል ስለተከታተላችሁና መሰግናለን መቅደላይ ደረጃ የነበርኩ በሰላም ዋል